አዲስ አበባ በወቅታዊ ጉዳዮች ላይ የተላለፈ መልዕክትና ሀገራዊ ጥሪም ኢትዮጵያ ሀገራችን በዘመናት መካከል ያጋጠሟትን ፈተናዎችና ያጋጠሟትን የክፋት ኃይላት ሁሉ ድል በመንሳት ታፍራና ተከብራ ነጻነቷን አስጠብቃ ኖራለች። ጀግኖች እናቶችና አባቶች የውጪ ወራሪዎች ብቻ ሳይሆን የውስጥ ባንዳዎችን በማንበርከክ የዛሬቱ ኢትዮጵያን በነፍሳቸው ተወራርደው ለእኛ ቆይተውልናል። በታሪክ አጋጣሚ ዛሬ ኢትዮጵያ ያጠባ ጡቷን ያጎረሰ እጇን የሚነክሱ ከሃዲዎች ሊያዳክሟትና ሊበትኗት ከቅርብም ከሩቅም ተነስተው ኃይላት ጋር በመመሳጠር አቆብቁበው ተነስተዋል። ሀገራችን የድህነትና ጭኮና ቡትቷን አሽቀንጥራ በመጣል ወደ አይቀሬው የብልጽግና ጎዳናዎች ለመግባት ታጥቃ በተነሳችበት በዚህ ወሳኝ ወቅት ትንሣያችን የሚያስደስታቸው ታሪካዊ ጠላቶች ከጉዟችን ሊያስቆሙን እየተረባረቡ ይገኛሉ። እኔ ረግጬ ያልገዛሁት ሀገር ትውደም የሚል የክደት ቀረርቶ ሲያሰማ የከረመው ህወሓት የጠላቶቹን መጋለቢያ ፈረስ በመሆን ሰላማችንን ለማፍረስና ሀገራችንን ለማፍረስ የጥፋት ነጋሪቱን እየደለቀ ይገኛል። እንደሚታወቀው የኢትዮጵያ ህዝብ የወያኔ አሸባሪን ቡድን የነበረበትን ችግር እያወቀ እንኳን ብዙ ዕድሎችና 27 የመታረሚያ ዓመታትን ሰጥቶታል። አሸባሪው ቡድን ግን በሴራ ተጠንስሶ በጥፋት ያደገ ነውና የሚብስበት እንጂ የሚታረም አልሆነም። ይህ የጥፋት ኃይል በህዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረሚያ ዕድል ለመጠቀም አልፈለገም። ይልቁንም መቀሌ ላይ መሽጎ ኢትዮጵያን ለማፍረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውንና የዘረፈውን ገንዘብ ሲረጭ ከርሟል። በዚህ የተነሳ ግጭት፣ መፈናቀልን፣ አሰቃቂ ግድያን በመላ ሀገራችን መለኮስና ማስፋፋቱ የዕለት ተዕለት ተግባሩ አድርጎ ቆይቷል። የትግራይ ህዝብ በዚህ ለጥፋት ተጸንሶ ለአፍራሽነት በተወለዱ አሸባሪ ቡድን የተነሳ እንዳይጎዳ በማለት መንግስታችን ችግሩን በሰላማዊ መንገድ ለመፍታት ያልሞከረው መንገድ አልነበረም። ስድብና መንጓጠጡ ሳያስቆጣው እስከ መጨረሻው ሰዓት መንግስት ሁሉንም የሰላም የሽምግልና መንገድ ተግባራዊ አድርጓል። በተቃራኒው ይህ የጥፋት ኃይል የፈጸማቸው ልዩ ልዩ ግፎች አልበቃ ብሎት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ በፈጸመው በታሪካችን የማይረሳ አሰቃቂ ጥፋት ነገሩን ሁሉ ከቁጥጥር ውጪ አደረገው። ጀግናው የመከላከያ ኃይላችንም ከአማራና ከአፋር ሚሊሻ ልዩ ኃይል ጋር በመሆን ይህንን የጥፋት ኃይል መጥቶ አከርካሪውን በመስበር የቡድን አባላቱን በተንቤን ጉድጓዶች እንዲወሸቁ ተገደዋል። ከአመራሮቹ ብዙዎቹ ተደመሰሱም፣ ከፊሎቹም ተማረኩ። ጥቂቶቹ በየዋሻቸው በሰላማዊ ህዝብ ጉያ ውስጥ ገብተው ተሸጎጡ። ህግን ከማስከበሩ ተግባር ጎን ለጎን መንግስት የትግራይን ክልልን ከዚህ ጥፋት ኃይል ነጻ ለማድረግ ያደረሱትን መሰረተ ልማቶች ለመገንባት፣ ህዝቡ ራሱን በራሱ እንዲያስተዳድር ለማስቻል፣ ሰብአዊ እርዳታ ለህዝብ ለማድረስ፣ በሂደቱ የተፈጸመ ጥፋቶችን ለማረምና የጤናና የትምህርት አገልግሎቶች እንዲጀመሩ ለማድረግ ባለፉት 8 ወራት በሙሉ ጉልበቱ ታግሏል። በዚህ ሂደት ውስጥ የጁንታው ርዝራዦች በህዝብ ውስጥ ተሰግስገው ህዝቡን ለጥፋት እየቀሰቀሱ የሚፈጥሩት ቀውስ የትግራይ ህዝብ የተረጋጋ ኑሮን ለመኖር አልቻለም። የእርዳታ ስርጭትን ማስተጓጎል፣ መሰረተ ልማቶች እንደገና ስራ እንዳይጀምሩ በማደናቀፍ የጤናና የትምህርት ተቋማትን በማውደም የአካባቢ አመራሮችን በአሰቃቂ ሁኔታ በመግደል ገበሬው ተረጋግቶ እንዳያርስ የእርሻ ስራውን በማስተጓጎል የመልሶ ግንባታ ተግባራትን የሚያደናቅፍ የሙሉ ጊዜ ስራቸው አደረጉት። ችግሩን ለማባባስ የሚፈልጉ ኃይላት ጆሮውን የተጠመዘዘው ዓለም አቀፉ ማህበረሰብ የሂደቱን ውስብስብ ጠባይና የአሸባሪውን የጥፋት ባህሪ ለመገንዘብ ባለመፈለግ እውነቶችን ትቶ የአጥፊውን አካል ጩኸት አስተጋባ። ቡድኑ በረጅም የስልጣን ዘመን የፈጸመውን አሰቃቂ የሰብአዊ መብት ጥሰትና የሚሊሻዎችን ህልውና የማጥፋት ስራ በዝምታ እየተመለከቱት ዓለም አቀፍ አካላት ዛሬ የአጥፊውን ኃይል ለራሳቸው አጀንዳ ማስፈጸሚያ ስለሚፈልጉት እርሱን ለማዳን ሲሉ የመንግስትን መልካም ጥረት እንዳላዩ ማለፍ መርጧል። እንደሚታወቀው በሰላማዊ ጊዜ እንኳን በትግራይ ክልል 1/3 የሚሆነው ህዝብ በሴፍትኔት ድጋፍ የሚደረግለት ነው። ባለፈው የምርት ወቅትም በአንበጣ መንጋ በኮሮና ምክንያት ህዝቡ ከፍተኛ የኢኮኖሚ ጉዳት እንዳገኘው ይታወቃል። በዚህ መካከል በትግራይ ከተጀመረው
ዘመቻ በኋላ ሌላ የክረምት ወቅት መጣም። ዘመቻው ቀጠለና ሁለት ክረምቶች ሳይረጋጋ ካሳለፈ ህዝብ ላይ የሚደርሰውን ቀውስ ከፍተኛ ይሆናል በሚል እምነት መንግስት የተናጠል የተኩስ አቁም አድርጎ መከላከያውን ከትግራይ አሸባሪዎች እንዲወጣ ወሰነም። መንግስት የተናጠል የተኩስ አቁም ያደረገው በዋናነት ለገበሬውና ለህዝብ ሲል ነበረም። ያም ሆኖ ህዝቡ ከአሸባሪው ጁንታ እስከ ዘላለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል። እንኳንስ የትግራይ ገበሬ ወደ እርሻው ሊመለስ ቀርቶ አሸባሪው ጁንታ በአጎራባች አካባቢዎች የሚገኙ ገበሬዎች እንዳያርሱ ማወክ ከጀመረ ውሎ አድሯል። ዓለም አቀፉ ማህበረሰብ አስፈላጊውን እርዳታ እንዳያደርስ፣ ሰብአዊ መብቶች እንዳይከበሩ የሀገር መከላከያ እንቅፋት ሆኗል እያለ በክስ ጆሮአችንን ሲያደነቁር እንደከረመ ይታወሳል። አሁን የሀገር መከላከያ ሰራዊታችን የተኩስ አቁም አድርጎ ከወጣ በኋላ ግን ህጻናት ለጦርነት ሲሰለፉ እርዳታ የጦርነት መሳሪያ ሲሆን፣ እናቶችና ወጣት ሴቶች ሲደፈሩ፣ የእምነት ተቋማት የጦር መለማመጃዎች የጦር መሳሪያ መጋዘን ሲደረጉ፣ የእርዳታ እህል የጫኑ መኪናዎች ወደ ትግራይ ክልል እንዳይገቡ በጁንታው የጥፋት ተግባር ሲስተጓጎሉ፣ በአፋር ክልል በአንድ የህክምና ተቋም የተጠለሉ ከ200 የሚበልጡ ሰዎችን ሲያርዱ፣ ከ300,000 በላይ ዜጋ ሲያፈናቅሉ ዓለም አቀፉ ማህበረሰብ ጭምር እውነታው ምን እንደሆነ ለማወቅ ፍላጎት ያለው አካል ሁሉ ለመታዘብ ችሏል። ከእውነት ይልቅ አሰቱን ማድመቅ የሚፈልገው በዚያም ተግባራቸው ቀጥለዋል። ለመንግስታት ጥረት ተገቢውን ዋጋ መንፈጋቸው ሳያንስ በእርዳታ ሰበብ ጁንታውን የሚደግፉ ተግባራት ሲፈጽሙም እጅ ከፍንጅ ተያዟሉ። መንግስት የተናጠል የተኩስ አቁሙን ከማድረጉ በፊት መቀሌ ውስጥ 400,000 ኩንታል የእርዳታ እህል፣ 2.5 ሚሊዮን ሊትር የምግብ ዘይት፣ 14 ሚሊዮን ሊትር ነዳጅ፣ 536,979 ኩንታል ማዳበሪያና 7599 ኩንታል ምርጥ ዘር በመንግስት ገንዘብ ተገዝቶ ለህዝብ ደህንነት ሲባል አስቀምጧል። መታረስ ከሚችለው መሬት 70 በመቶ እንዲታረስ ተደርጓል። በተጨማሪ 1079 ሜትሪክ ቶን ምግብ፣ 664 ቶን ምግብ ነክ ያልሆኑ ቁሳቁስና 47740 ሊትር ነዳጅ በአጋር አካል በኩል መቀሌ ገብቶ ነበር። ከዚያም በኋላ ቢሆን መንገዶችን በማመቻቸት የእርዳታ አቅርቦት እንዳይቋረጥ ተሰርቷል። ለሰብአዊ እርዳታ የሚሆኑ አውሮፕላን በረራ ተፈቅዷል። የዚህ ሁሉ ምክንያት በአሸባሪው ጁንታ ምክንያት በትግራይ ክልል ያለው ህዝባችን እንዳይቸገር በማሰብ ነው። ከሃዲው የጁንታ ቡድን ግን ኢትዮጵያን ለመበተን ከተነሳበት የአሸባሪነት ባህሪው ሊላቀቅ አልቻለም። የአማራንና የአፋር ክልሎችን አጎራባች ህዝቦችን መግደልና መዝረፍ ቀጥሏል። ገበሬዎችን እንዳያርሱ አስተጓጉሏል። ገዳማትን ሳይቀር ዘርፏል። የእርዳታ መኪናዎችን ወደ ትግራይ ከመግባት አግዷል። መንግስት መቀሌ ውስጥ ያከማቸውን እህልም ጁንታው አይዘምቱልኝም ላላቸው እንዳይታደል ከልክሏል። የአገር መከላከያ ሰራዊታችንና የክልል ልዩ ኃይላችን መንግስት የወሰነውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠብም ጁንታው ግን የድፍረት ተሰምቶት የጥፋት ስራውን ቀጥሎበታል። የህወሓት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮቹ በህብሪት ተናግሯል። ለዓላማው መሳካት በብዙ የውጭ ኃይሎች መታገዝ ለበለጠ ጥፋት ምላጭ መሳብን መርጧል። ወጣቶችን በኩይ ፕሮፓጋንዳ በመደለልና ህጻናትን በአሽሽ እንዲናውዙ በማድረግ ለጦርነቱ እየመለመለም በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈ ይገኛል። የአሸባሪው ጁንታ አካሄድ ህዝብ አስጨራሽ እየሆነ የፋሽስትነት አካሄድ መሆኑን ለዓለም አቀፍ ማህበረሰቡም ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል፣ አስጠንቅቀናል። ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውን በዚህ አግባብ ነው። የመላው ህዝባችንን የማያዳግም ምላሽ ሊያገኝ ይገባል። ባለፉት ጊዜያት ህዝባችን በአራቱም አቅጣጫ አሸባሪውን የህወሓት ኃይል ከታሪክ ገጽ ለመደምሰስ ቁርጠኝነቱን አሳይቷል። ህዝባችን በቁርጠኝነቱ እንደሚገፋበትም ምንም ጥርጥር የለውም። የሀገር መከላከያ ሰራዊታችን፣ የክልል ልዩ ኃይላችን፣ ሚሊሻዎቻችን ይህንን ኢትዮጵያን ለማፍረስ የተነሳ የክደት ኃይልና የውጭ እጆችን ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳቸውን እንድታሳርፉ አቅጣጫ ተቀምጦላችኋል። አገር በመከላከል ዘመቻውን ለመሳተፍ ዕድሜያችሁና አቅባችሁ የሚፈቅድላችሁ ኢትዮጵያን ሁሉ የመከላከያ ሰራዊቱን ልዩ ኃይልና ሚሊሻውን በመቀላቀል የአገር ዘብነታችሁን የምታሳዩበት ትክክለኛው ጊዜ
አሁን ነው የጸጥታ ኃይላችን በቀጥታ ለመቀላቀል ያልተቻለው የማህበረሰብ ክፍል ከመቼውም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎን ማጠናከር አለበት። የመንግስት ሰራተኛውም በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን። ሁሉም ዜጋ ነቅቶ አካባቢውን ይጠብቅ። የጁንታው ተላላኪዎች የጥፋት ተልኳቸውን እንዳይፈጽሙ ህዝባችን ባይነቁራኛ ይከታተል። ከዚህ ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና በሞራል ድጋፍ በማድረግ ብርቱ ደጀን ይሁኑ። ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላችሁን አስተዋጽኦ እንድታበረክቱ ይጠየቃል። አሸባሪው ጁንታ ሰላማዊ ሰዎችን አስመስሎ በየአካባቢው ያሰማራቸው ሰላዮችና የጥፋት ተላላኪዎችን ለመከታተልና ለማጋለጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ አይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል። የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎች በመክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎ ይቁም። ቀደምቶቻችን እንዲህ ሀገር የሚያጠፋ ጠላት ሲገጥማቸው ስንቃቸውን ባህያ አመላቸውን በጉያ አድርገው ዘምቷል። ሴቶች፣ ወንዶች፣ ወጣቶችና ጉልማሶች እንደ አንድ ሰራዊት ተሟል። መስዋዕትነት ከፍለውም ሀገራቸውን አድኗል። ዛሬ ያ ታሪካዊ አደራ በእኛ ጫንቃ ላይ ወድቋል። በሀገር ውስጥና በውጪ የምትኖሩ ኢትዮጵያን እናት ሀገራችሁ ጥሪ ታቀርብላችኋለች። በቃም ብለን ከተነሳን ከፊታችን የሚቆም ምንም አይነት ኃይል እንደሌለ ታሪክ ምስክር ነው። ውጊያው የትግራይን ህዝብ መሽግ ካደረገው እኩይ ኃይል ጋር እንጂ ከትግራይ ህዝብ ጋር አይደለም። እናም ስንፋለም መጠቀሚያ የሆነውን የትግራይ ህዝብ ብሎም መላው ኢትዮጵያን ከአሸባሪው ቡድን ነጻ ማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው። ትግላችን ከአሸባሪው ጁንታ ጀርባ ላይ የተፈናጠጠውን ሀገራችንን ለማፍረስና የኢትዮጵያን ህልውና ለማጨለም ከተነሳው የቅርብና የሩቅ ኃይላትና ሀገራት ጋር ጭምር ነው። ስለዚህ ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልቡ ይሰለፍ። እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ። የእውነትም ኢትዮጵያን በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። የእኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ።